በእነዚህ ተራራዎች ጀግናው ያገር መከላከያ ሰራዊት ለኢትዮጵያ ግዛት አንድነት መከበር ተዋድቋል። ከዚህ ጀግና ያገር መከላከያ ሰራዊት ጋር የጦር ኃይሎች ጠቅላይ አዛዥና የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ አመትን በመዕራብዝ በማይጠብሪ ግንባር አክብረዋል። አላችሁ ወደፊትም ትኖራላችሁ። ዛሬ በ2013 ኢትዮጵያ የነበረችበትን ፈተና በእናንተ ጀግንነትና ቆራጥነት ተሻግራ አዲሱን የተስፋ የልዕልናና የከፍታ አመት እንድትሸጋገር ማድረግ ስለቻላችሁ በጋራም ማክበር ስለቻል እንኳን አደረሳችሁ እንኳን አደረሰን። ምዕራብዝ በሕግ ማስከበር ዘመቻው ልክ እንደ ሌሎች ዞችና የጸጥታ አካላት ሁሉ ያሸባሪውን ቡድን አከርካሪ በመስበር ረገድ ትልቅ ጀብድ ፈጽሟል። የ2014 አዲስ ዓመት በተከበረበት በማይጠብሪ ግንባርም ያንኑ ጀግንነቱን ከአንድ ሳምንት በፊት ደግሞ የአሸባሪን ህወሓት ታጣቂዎች አይቀጡ ቅጣት ቀጥቷል። በዚህ ግንባር የፈጸማችሁት ጀግንነት፣ ያሳካችሁት ድል ኢትዮጵያውያንን ያኮራ፣ ጠላት ያስደነገጠ፣ የኢትዮጵያ ወዳጆች ጀግንነቷ ተነግሮ የማያልቅላት አገር ኢትዮጵያ እንዲሉ ያስቻለ፣ ህዝባችሁ በልጆቹ ጀግንነት የኮራ፣ የሀገር መከላከያ ሰራዊት የኢትዮጵያ ህልውና መሆኑንና የጠላት ያልበሰለ የጦር ስልትና ፍላጎት ሙሉ በሙሉ የከሸፈበት የጀግንነት ውሎ ስለነበረ ከጀግኖች መሃል ተገኝቶ በዓልን ማክበር አዲስ ዓመት መቀበል ለሁላችንም ክብር ነውና እናንተ ኢትዮጵያ ጀግኖች እንኳን ደስ አላችሁላችሁ ፈልጋለሁ። በጀብድ ላይ ሌላ ጀብድ እየፈጸመ ጀግንነቱን ያስመሰከረው የሀገር መከላከያ ሰራዊት ኢትዮጵያ በዓለም ፊት የተለየ ቦታ አሰጥቷታል። ይህ ጀግንነት ዘመናዊ ቀምታ ላብሶ ለማንም የማይበገር እንዲሆን ደግሞ ኢትዮጵያ በክፍለ ዘመን ያልታየ ጠንካራ ሰራዊት እየገነባች መሆኑንም የጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል። ባለፉት 100 ዓመታት ያልተገነባ እጅግ ዘመናዊ የሀገር መከላከያ ሚኒስቴር እየገነባን ነው። እያንዳንዱን በየደረጃው የምታዩበት ጊዜ ከፊታችሁ ያለ መሆኑን እያረጋገጥኩ አየር ኃይላችን ባለፉት 40 ዓመታት ከነበረው ብቃት በላይ ብቃት እንዲይዝ እየተሰራ ነው። ከፍተኛም ውጤት እያመጣ ነው። ኮማንዶ፣ ስፓርታ፣ አየር ወለድ፣ ልዩ ልዩ የጦር ሰራዊቶች በከፍተኛ ብቃት እየተገነቡ ነው። የአሁኑ ሽፍታ መለማመጃችን ነው፣ እንለማመድበታለን። በአሁኑ ሽፍታ ተለማምደን ጠንካራ ኃይል እንገነባለን። ኢትዮጵያን መንካት የማይታሰብ፣ ኢትዮጵያን መድፈር ደጋግሞ ማሰብ የሚጠይቅ መሆኑን ለሌሎቹም ትምህርት እንሰጣለን። ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያ የተዘጋጀች ያለችው ለሰላምና ለብልጽግና ነው ብለዋል። ከዚህ ጉዞ ፊት እንቅፋት የሚሆንና ኢትዮጵያን የሚደፍር ኃይል ካለ ግን እንደቀደመ ሁሉ በጀግንነት ክብራችንን እናስጠብቃለንም ብለዋል። ሰላሟንና ብልጽግናን መንካት መድፈር የሚፈልግ ማንኛውም ኃይል ከመጣ ዛሬም እንደትናንቱ ኢትዮጵያውያን እያሉ ኢትዮጵያ ስለማትሸነፍ በጀግንነት ነጻ ሀገር ተረክበናል፣ ነጻ ሀገር ለልጆቻችን እናስረክባለን። ሁላችሁም እንደምታውቁት የሽፍታው ኃይል ወደ ሰራዊት ቀርቦ ሰራዊት ጋር ተጠግቶ ውጊያ የሚመራ እንዳልሆነ ከእናንተ በላይ ምስክር በዚህ ዓለም የለም። ሲፎክር ይሰማል፣ በውጊያ ቦታ የለም። 50 ኪሎ ሜትር ርቆ ግባ፣ 50 ኪሎ ሜትር ርቆ ግባ፣ ከዛ በኋላ ግን ሲጠጉት አይታይም።
በደርግ ጊዜ የነበረው ኮሎኔል የነበረው ጀነራል ሺያስፈጀው ጀነራል ዛሬም አለ። የያዝናቸውንም የያዝነው ታቃላችሁ ከየት ጉርጓድ እንዳወጣችሁ። ጀግንነት የሚያቁት ወጣት ህፃናት በማስጨረስ ነው። እናንተ ግን እነዚያን ህፃናት ስትማርኩ ወንድሞቻችሁ መሆኑን አውቃችሁ ተንከባክባችሁ አብልታችሁ አልብሳችሁ የጀግንነትን ጥግ ስላሳያችሁ ኢትዮጵያና የኢትዮጵያ ህዝብ ያመሰግናችኋል። በአዲስ አመት ቀን በመራብ ዘ ተገኝተው ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት ሰራዊቱ በጦር ግንባር ያመጣው ድል በሁሉም መስክ እንደሚደገም አረጋግጠዋል። የኢትዮጵያ አርሶ አደር የዘንድሮ እርሻ አንድም መሬት ጦም እንዳያድር በሚያስደምም ጀግንነት አርሰዋል። የዘንድሮ እርሻ ከአምና እርሻ የተሻለ ምርት ይጠበቃል። አርሶ አደር ብቻ አይደለም በከተማ ያሉ ወጣቶች በየቦታው ችግኝ በመትከል ከተማ በማጽዳት አካባቢ በመጠበቅ መከላከያን በመቀላቀል መረጃ በመስጠት አጋር መሆናቸውን በየከተማው አሳይተዋል። ዛሬ ህዳሴ ብትሄዱ ኮይሻ ብትሄዱ እዚ ጎርጎራ እንኳን ብትሄዱ በየቦታው የተሰማሩ ወጣቶች ኢንጂነሮች ሙያተኞች ለአንዲት ቀን ፕሮጀክት እንዳትዘገይ ልክ እንደናንተ በጀግንነት እየተጋደሉ እየሰሩ ይገኛሉ። አዲስ አመት አዲስ ድል የሚሰማበት አመት እንደሚሆን የተናገሩት ጠቅላይ ሚኒስትሩ ለሰራዊቱ በመሉም መልካም አዲስ አመትን ተመኝተዋል።